የኢሚግሬሽን እና ዜግነት አገልግሎት ባለፉት የ2016 በጀት ዓመት 3 ወራት ውስጥ 70 ሺህ የሚጠጉ የይለፍ ፓስፖርቶችን በማሳተም ለአመልካቾች ማሰራጨቱን አስታውቋል። በደላሎችና ውስጥ ባሉ ሰራተኞች በሚፈጸሙ የእጅ መንሻ ስራዎች ብዙ ቅሬታዎች የሚቀርቡበት መስሪያ ቤቱ ባለፉት 3 ወራት በዚህ ጉዳይ ውስጥ ለረጅም ጊዜ ተሳተፉ 53 ሰራተኞችና ደላሎችን ለህግ ማቅረብ መቻሉንም ተናግሯል። አቤል አበበ መስሪያ ቤቱ የ3 ወራት አፈጻጸሙን በተመለከተ ባዘጋጀው መግለጫ ላይ ተገኝቶ ተከታዩን ጥንቅር አሰናድቷል። ከሁለት ወራት በፊት ከ190 ሺህ በላይ የፓስፖርት ደብተሮችን አሳትሞ ማስገባቱን አሳውቆ የነበረው አገልግሎት መስሪያ ቤቱ ከ45 ሺህ በላይ የሚሆነውን ፓስፖርት የግል መረጃዎችን አትሞበት በአዲስ አበባ ለማሰራጨት ጥሪ ቢያደርግም 29442 ተገልጋዮች ፓስፖርቱን ወስደው ለ16000 የሚጠጉት ግን እስካሁን ቀርበው አለመወሰዳቸውን ተናግሯል። መስሪያ ቤቱ በዚሁ ጊዜ ተገልጋዮች የራሳቸውን ኃላፊነትም እንዲወጡ አሳስቧል። ከሁለት ወራት በፊት 300000 የፓስፖርት ጥያቄዎች እንደነበሩበት ያስታወሰው መስሪያ ቤቱ ይህንን ቁጥር በአጭር ጊዜ ውስጥ መቀነስ መቻሉንም ነው የተናገረው። እኛ ስንጀምር የነበረው ባክሎግ 350000 አካባቢ ነው። አሁን ወደ 200 ኦር ደሞ 190000 አካባቢ አውርደው ነውዋል ባክሎጉን። ዲሴምበር መጨረሻ አካባቢ አሳባችን ሙሉ ለሙሉ ባክሎጉን መጨረስ ነው። ከዚህ አኳያ ያስገባን ያለነው ያስወጣን ካለነው ጋራ ብዙ የምናስገባው ብዙ ስለሆነ እስካሁን ምንም ችግር አልገጠመንም። ፐርሰናላይዜሽኑን በቀን እስከ 7000 ድረስ ከ7 እስከ 10000 ድረስ ማተም የሚቻልበትን ማሽነሪዎች ያስገባን ያለነው። በሌላ በኩል ለመጀመሪያ ጊዜ 8500 የታተመ ፓስፖርት ወደ ክልሎች ማሰራጨት መጀመሩን ያሳወቀው መስሪያ ቤቱ አሁንም 16000 የሚጠጉ ሰዎች አስቸኳይ ፓስፖርት መውሰዳቸውን እንዲሁም ውጭ ሀገር ለሚኖሩ ዜጎች ደግሞ 40500 የታተመ ፓስፖርት በዲኤችኤል እና በኦንላይን ማሰራጨቱን አሳውቋል። በዚሁ ጊዜ በመስሪያ ቤቱ ኃላፊዎችን እስከ መቀየርና ለህግ እስከ ማቅረብ ያደረሰውን ለብነትና ጉቦን በተመለከተ ምን እየተሰራ ነው በሚል ለተነሳው ጥያቄ ምላሽ የሰጡት ዋና ዳይሬክተሯ ባለፉት 3 ወራት ብቻ 38 የቢሮ ሰራተኞችና 15 የውጭ ደላሎች ተይዘው ለህግ እንዲቀርቡ አድርገናል ሲሉ ምላሽ ሰጥተዋል። ቀጥሎ በእንደዚህ አይነት መንገድ ለመግባት ሐሳብ ያላቸው ሰዎችም ካሉ ሊኖር ይችላል እንዳላችሁትም እነዚህን የምንይዝበትን የራሳችን የኢንተለጀንሲ መንገድ መከተል መርጠናል። 53ቱ በ3 ወሩ ውስጥ እኛ ኢንቨስቲጌት አድርገን ያዝናቸው ናቸው። ባለፉት 3 ወራት የተለያዩ የህግ ገደቦች የነበሩባቸውና ህገወጥ ሰነድ ተጠቅመው ከሀገር ሊወጡ የነበሩ 180 ሰዎችን ድንበር ላይ መያዙን ያሳወቀው መስሪያ ቤቱ በህገወጥ አዘዋዋሪዎች ተታለው ከሀገር ሊወጡ የነበሩ 61 ዜጎችን ከድንበር ማስመለሱን በተጠቀሰበት በዚሁ መግለጫው ላይ በህገወጥ መንገድ የተሰጡ ከ50 በላይ ፓስፖርቶችን መሰረዙንም አሳውቋል። የማይገባው ሰው የወሰደውን ፓስፖርት አውቶማቲካሊ እየሰረዘን ስለዚህ ፓስፖርቱ የትም ሀገር ቢሄድ ተጠቃሚ መሆን አይችልም። ምክንያቱም ነምበር ኦፍ ዲ ፓስፖርት ሪከርድ ያደረግናቸው በሙሉ ኮሙኒኬት እናደርጋለን። ከዚሁ ከፓስፖርት ጉዳይ ጋር በተያያዘ አሁን ላይ 532000 የሚጠጉ የፓስፖርት ደብተሮችን ወደ ሀገር ውስጥ ማስገባቱን ያሳወቀው አገልግሎት መስሪያ ቤቱ አገልግሎቴን በ11 ዘርፎች በማዘመን የሚነሳብኝን ጥያቄ ለማስቀረት እየሰራው ነው ብሏል። በዚሁ መግለጫ ላይ መስሪያ ቤቱ በትግራይ የነበረውን አገልግሎት እስካሁን መልሶ አለመጀመሩንና ለሰራተኞቹም ከጦርነት ጊዜ አንስቶ ደሞዝ አለመክፈሉን በማንሳት በቀጣይ ምን ታስቧል ተብሎ ተጠይቆም ነበር። የጠፋ ሰነድም ስላለ ከዚህ በፊት ሲሰሩ የነበሩ ሰዎች ደግሞ የሌሉም አሉ እንደዚሁም ደግሞ ስራ ላይ የሌሉ አሉ እንደገና ቅጥር ሊካሄድም ይገባቸው ጉዳዮችም አሉ። ሶ እንደገና ነው ስታብሊሽ የሚደረገው በእነዚህ አካባቢዎች። ስለዚህ አስፈላጊውን ጥናት ያደረግን ነው በቅርብ የምንጀምር ይሆናል። ያው አገልግሎቱ ሲጀምር እነማን መሆናቸው ሲታወቅ እዛም ይሰሩ ሰዎች ሲረጋገጥ ክልሉን ማረጋግጦ ሲሰጠን ነው ወደ ደሞዝና የመሳሰሉ ጉዳዮች የምንገባውና የኢሚግሬሽንና ዜግነት አገልግሎት በዛሬው መግለጫው ላይ ሐሰተኛ ወይንም ጊዜው ያለፈበት መታወቂያ ይዘው በኢትዮጵያ ህገወጥ ተግባራት ውስጥ የተሳተፉ 560 የውጭ ሀገራት ዜጎችን በ3 ወራት ውስጥ ማግኘቱን ጠቅሶ እንደየጥፋት ደረጃቸው ተገቢውን እርምጃ እንዲወሰድባቸው ይደረጋልም ብሏል። የፌደራል ፍርድ ቤቶች የዳኝነት ክፍያ ለመወሰን የወጣው ደንብ ላይ የተቀመጠው የክፍያ ተመን ዝርዝር የተጋነነ ነው በሚል ቅሬታ ቀርቦበታል። የቅሬታና ትችት የቀረበው ዛሬ የህዝብ ተወካዮች ምክር ቤት የህግና ፍትህ ጉዳዮች ቋሚ ኮሚቴ የፌደራል ፍርድ ቤት የዳኝነት ክፍያ ለመወሰን በቀረበ ረቂቅ ደንብ ላይ ይፋዊ የህዝብ ውይይት ባካሄደበት ወቅት ነው። ውይይቱን ያሬድ ንጉሴ ተከታትሎታል። يا فدرال فرد بيتوچی የሚጠቀሙበት የዳኝነት ገንዘብ አከፋፈል የህግ ክፍል ማስተዋቂያ ደንብ በ1945 የወጣ ሲሆን እስካሁን ማሻሻያ ሳይደረግበት መቆየቱም ይነገራል። የፌደራል ጠቅላይ ፍርድ ቤት እንደሚገልጸው በጊዜ ሂደት በዚሁ ደንብ ያልተሸፈኑ በርካታ ጉዳዮች መኖራቸውንና ፍርድ ቤቶች ዛሬ ላይ ከደረሱበት ወቅታዊ የዳኝነት አገልግሎት አንፃር ተመጣጣኝ የሆነ የዳኝነት ክፍያ ማስከፈል አስፈላጊ ስለመሆኑ ነው እየተነገረ ያለው። ይህንን የዳኝነት ክፍያ ቢሮው ማድረግ እንዲቻል የህዝብ እንደራሲዎች ምክር ቤት የህግና ፍትህ ጉዳዮች ቋሚ ኮሚቴ የፌደራል ፍርድ ቤቶች የዳኝነት ክፍያ ለመወሰን በቀረበ ረቂቅ ደንብ ላይ ይፋዊ የህዝብ ውይይት ዛሬ አድርጓል። የፌደራል ፍርድ ቤቶችን ጨምሮ ከተለያዩ ተቋማት የተውጣጡ ተወካዮች በተሳተፉበት በዚህ ውይይት ላይ እንደተነሳው በረቂቅ ደንቡ ላይ የተቀመጠው የዳኝነት አገልግሎት ክፍያ የተጋነነና የፍትህ ፈላጊው ህብረተሰብ አቅም ያላገናዘበ ነው። በሌላም በኩል ረቂቅ ደንቡ አካል ጉዳተኞችን ያላካተተ እንደሆነም ነው ከውይይቱ ተሳታፊዎች ጥያቄ ተነሳበት። ጭማሪው ኦልሞስት ወደ 100% አካባቢ ነው የሚያሳየው ከበፊት ከነበረውና የዜጎችን ፍትህ ማግኘት መብት እንዳይደፈልጥ ፈራለሁ። ይሄ ቢታሰብበት ጥሩ ነው። ከዚሁ ጋራ ተያይዞ መታየት አለበት በየማሰበው ይሄም ስጋት ነው። የጠበቆችን ዋጋ ጭማሪ እንዲያመጣ ምክንያት በር ከፋች ምን አይሆን ታሳቢ ቢደረግ ጥሩ ነው የሚል ሐሳብ አለኝ። አካል ጉዳተኛ እንግዲህ እንደሚታወቀው ሰፊ የሀገሪቱ የህዝብ ቁጥር ያለው 20 ሚሊዮን የሚሆን ወይ 20% የሚሆነው አካል ጉዳተኛ ነው ይባላል። ለዛ በተለያየ ህጎች ላይ ወቅና የሚሰጣው አይደለም። በዚህኛው በተመሳሳይ እንግዲህ ፍርድ ቤቶች በሚያወጣቸው ለምሳሌ ያ ፍርድ ቤት አስተዳደር የጁዲሻል አድሚኒስትሬቲቭ ካውንስሉን በተመለከተ በወጣው በቅርብ አዋጅ ላይ ምንም አንድ እንኳን አልተጠቀሰም ስለ አካል ጉዳተኝነት። በተመሳሳይ ይሄኛው አካል ጉዳተኛን ያልተጠቀሰበት አግባብ ነው ያለው። ይሁንና የኢቢኤስ አዲስ ነገር ያነጋገራቸው የጠቅላይ ፍርድ ቤት የምርምርና ህግ ጉዳዮች ዳይሬክተር በረቂቅ ደንቡ ላይ የተቀመጠው ክፍያ በህግ ሙያ ዕውቀትና የረጅም ዓመታት ልምድ ባላቸው ባለሙያዎች የተደረገ ጥናትን ተከትሎ የወጣና የተጋነነም የሚባል አይደለም ሲሉ ነው የገለጹት። አንደኛው መጠኑ በስተዋል ነው እንደኛ ሐሳብ እንደ ፌደራል ጠቅላይ ፍርድ ቤት ወይም እንደ ፌደራል ፍርድ ቤቶች አጠቃላይ ሐሳብ ደግሞ መጠኑ አልበዛም። እንደው ምንድነው በገንዘብ ሊገመቱ የማይችሉ ጉዳዮች መነሻ 1000 ብር ነው። ይሄ ቀድሞ 25 ብር የነበረው ማለት ነው። ነገር ግን 1000 ብር ስንል እዚህ ላይ 1000 ብር ያን ያክል በጣም የተጋነነ ቁጥር ነው ወይም የተጋነነ የገንዘብ መጠን ነው ማለት አይደለም። የረቂቅ ደንቡ ዋነኛ ዓላማዎች ናቸው ከተባሉት ውስጥ የዳኝነት ክፍያን በማሻሻል ዘመናዊና ቀልጣፋ የሆነ የዳኝነት አገልግሎት ለህብረተሰቡ በመስጠት የዳኝነት አገልግሎትን ውጤታማ ማድረግ የሚል ይገኝበታል። ይሁንና ዳይሬክተሩ እንደነገሩን ረቂቅ ደንቡ ሁሉም የዳኝነት አገልግሎቶችን በክፍያ ለማድረግ የመጣ አይደለም። የሴቶች የፍቺ የቀለብና የህፃናት ጉዳዮች ከሆኑ ብሎም አካል ጉዳተኞችን ጨምሮ ሌሎች ጉዳት የደረሰባቸው ዜጎች በዚህ ደንብ መሰረት ክፍያ ይጠየቁም ነው ያሉን ዳይሬክተሩ። በሌላ በኩል የደሃ ደንብ የሚሰኘውና እስከዛሬ ድረስ ሲተገበር የቆየው ነፃ የክስ መመስረት ሂደትም በረቂቅ ደንቡ ዕውቅና እንደተሰጠው ነው የሰማነው። ሌላውና እስከዛሬም ድረስ ሲተገበርም የቆየው የደሃ ደንብ ነው። የደሃ ደንብ አንድ ሰው ደሃ ነኝ ክስን ለመመስረት ምንም አይነት ገንዘብ የለኝም ለዳኝነትም ከፍለው የለኝም ብሎ ካመለከተና ማረጋገጫ ካቀረበና ፍርድ ቤቱ ከተቀበለው በዳህደም ይከፍላል። ይበንዲ እንዳለ የአገልግሎት ዋጋ ጭማሪው እንዲደረግ ያደረጉት የፍርድ ቤት ክርክሮች የትኞቹ እንደሆኑ የጠየቅናቸው ዳይሬክተሩ የኢንቨስትመንትና ሌሎች ክሶች ይገኙበታል ብለውናል። ትልልቅ ኢንቨስትመንት ውሎች ሊሆን ይችላል፣ የኢንቨስትመንት ክርክሮች ሊሆን ይችላል፣ የንብረት ክርክሮች ሊሆን ይችላል፣ የውጭ ሀገር ዜጎች ተሳታፊ የሆኑባቸው ወይም ተከራካሪ የሆኑባቸው ጉዳዮች ሊሆን ይችላሉ። ዳይሬክተሩ አሮን ደጎል አክለው እንዳሉት የኢንቨስትመንት ክሶችን ጀምረው የሚያቋርጡ እንዳሉ አንስተው ክሶችን ማቋረጥ መብታቸው ቢሆንም እድልን ልጠቀም ብለው ቀና ባልሆነ አስተሳሰብ የፍርድ ቤትን ጊዜ የሚያባክኑ አሉ። ደንቡም ይህንን አካሄድ ላለማበረታታት የተረቀቀ ነው ብለዋል። የአዲስ አበባ ቴክኒክና ሙያ ትምህርትና ስልጠና ቢሮ የከፍተኛ ትምህርት መግቢያና የማሻሻያ ትምህርት እድል ያላገኙ የ12ኛ ክፍል ተማሪዎች ውስጥ 34000 የሚጠጉ ተማሪዎችን በከተማዋ ባሉ 15 የቴክኒክና ሙያ ኮሌጆች መድቦ እንደሚያሰለጥን ገልጿል። ቢሮው ዛሬ በሰጠው ጋዜጣዊ መግለጫ መደባውን ያካሄደው በ15 የመንግስት ቴክኒክና ሙያ ትምህርት ኮሌጅ መሆኑን ያሳወቀ ሲሆን በመግለጫው ላይ የተገኘው ዘነበ ኃይሉ መረጃውን በዝርዝር ተመልክቶታል። የአዲስ አበባ ቴክኒክና ሙያ ትምህርት ስልጠና ቢሮ ዛሬ በሰጠው ጋዜጣዊ መግለጫ አሰራሪን ቀይር ያለው ይህንንም እንድታውቁት ይሁን ብሏል። ቢሮ ቀየርኩት ካለው አሰራር ውስጥ የመጀመሪያው የተማሪዎች ቅበላ ሲሆን ከዚህ በፊት የነበረውን አሰራር በመቀየር ተማሪዎች ልክ እንደ ዩኒቨርሲቲ በመደባ እንደሚደለደሉ ነው የገለጸው። በ2016 ዓመት አዲስ ሰልጣኞች ቅበላችን ምን ይመስላል የሚለው ይሄንን ዝግጅት ካደረግን በኋላ ተማሪዎችን በፊት ከተለመደው እጪ በመደባ ነው በዚህ አመት የምናረጋው። በ15 ኮሌጆች ላይ በመንግስት ኮሌጆች ላይ ተማሪዎችን መደባ እናረጋለን። ይሄንን መደባ ስናረግ ታሳቢ ያረግናቸው ነገሮች አንድ ሶስት ነገሮችን ታሳቢ ያድርገናል። አንዱ ኤሪያ ካችመንቱን ነው አይቴን የመደብነው ከቤታቸው ሃይ ስኩል ከተማሩበት ትምህርት ቤት ጋር ኮሌጆች ጋር ቅርበት ያለው ኮሌጆች ላይ ለመመደብ ነው ጥረት የተደረገው። ተማሪዎች ለትራንስፖርት አማራጮች የሚያገኙበት ሁኔታና አካል ጉዳተኝነት ሌሎች የመደባ መስፈርቶች መሆናቸውም ተጠቅሷል። መደባ የተደረገላቸው ተማሪዎችም በ22 ትምህርት ክፍሎች በሚገኙ 123 ሙያዎች መሆኑ የተጠቀሰ ሲሆን ከዚህ በተጨማሪም 85 አጫጭር ስልጠና የሚሰጥባቸው የሙያ ዘርፎች መኖራቸውም ተገልጿል። ቢሮ ከዚህ በተጨማሪ 114 የግል ቴክኒክ ሙያ ማሰልጠኛ ተቋማት መኖራቸውን አስታውሶ ተቋማቱ በወጣ የመቁረጫ ነጥብ መሰረት ተማሪዎችን መቀበል እንደሚችሉም ነው የተነገረው። ነጥቡም በማህበራዊ ሳይንስና በተፈጥሮ ሳይንስ ዘርፍ ለሁለት ተከፍሎ ከደረጃ 1 እስከ 5 እንደሚሆን ተመልክቷል። የተፈጥሮ ሳይንስን በተመለከተ ከደረጃ 5 እስከ ደረጃ 1 ነው የሚሰጠው። ስለዚህ መቁረጫ ነጥቡ በደረጃ 5 የሚገቡት ወንዶች 218 እና ከዛ በላይ ያላቸው ተማሪዎች በዚህ ደረጃ ይገባሉ። ሴቶቹ 199 እና ከዛ በላይ ውጤት ያላቸው ሰልጣኞች በዚህ ደረጃ ይገባሉ። የአካል ጉዳተኞቹ 147 እና ከዛ በላይ ያላቸው ተማሪዎች በዚህ ደረጃ ገብተው የሚሰለጥኑበት እድል አለ ማለት ነው። ሁለተኛው በዚሁ በማህበራዊ ሳይንስ በደረጃ 3 እና 4 አንድ ላይ ስለተጠመረ ነው። በዛ የሚገቡት ደግሞ ወንዶች 173 እና ከዛ በላይ ያላቸው ሲሆኑ ሴቶቹ 163 እና ከዛ በላይ ይሆናሉ። የአካል ጉዳተኞቹ ደግሞ 130 እና ከዛ በላይ ያላቸው ውጤት ያላቸው ተማሪዎች በዚህ ውስጥ ይስተናገዳሉ ማለት ነው። በደረጃ 1 እና 2 የሚገቡት ወንዶች 172 እና ከዚያ በታች እስከ መጨረሻው ዝቅተኛ ውጤት ያመጡ ተማሪዎች ሲሆኑ ሴቶች ደግሞ 162 እና ከዚያ በታች እስከ መጨረሻው ዝቅተኛ ውጤት ያመጡ ተማሪዎች መሆናቸውን ነው በመድረኩ ሲነገር ያደመጥነው። በዚሁ ደረጃ የሚገቡት የአካል ጉዳተኞች ደግሞ 129 እና እስከ መጨረሻው ዝቅተኛ ውጤት ያመጡ በሙሉ መሆናቸውም ነው የተገለጸው። ሌላው ቢሮ ያሰራር ለውጥ አድርገበታል ያለው ጉዳይ አዲስ ድረገጽ ስራ ስለማስጀመሩ ሲሆን ተማሪዎች ከቀጣይ ሰኞ ጀምሮ ባሉት ተከታታይ 10 ቀናት በድረገጹ ላይ የመፈተኛ ቁጥራቸውን በማስገባት የተመደቡበትን ኮሌጅ ማወቅና ምዝገባ ማድረግ እንደሚችሉ ተጠቅሷል። ተማሪዎች ምድባቸውን ለማወቅም ሆነ ለመመዝገብ aatv.etb.edu.et ድረገጽን መጎብኘት ይችላሉ የተባለ ሲሆን ምዝገባ ከፈጸሙ በኋላም ወዲያው በእጅ ስልካቸው ወይም በኢሜል የማረጋገጫ መልእክት ይደርሳቸዋል ተብሏል። መንግስት ከ2 ቢሊዮን ብር በላይ ወጪ በማድረግ ኮሌጆቹን የማደራጀት ስራ መስራቱን ቢሮ የገለጸ ሲሆን ተማሪዎች የምዝገባ ክፍያ ከመክፈል ውጪ በነፃ ትምህርታቸውን እንደሚከታተሉ ነው የተገለጸው።